ያኛው ገና በጣም ዝስታለን ለኢትዮጵያ ከሱ ከጦርነቱ በኋላ አይደል እንትኖችን እየዲ ያስፈራቸው ነበር መከላከያ ነው በጣም ጫፈ የድሮን ዘፈን ነው ከአዲስ የሰራው ታይትሉ አንድ ነው ኮያዳሪ ዘፈኑም አንድ አይነት ነገር ነው እንጂ የሚመስለው ይሄ እና ታሳውሽም ድሮ ተዘልሽ አስተውሽ ይሄ ተነስተርሞኒ ሻል ኮርነስተር ያው ወጥ በነዛም ቲኮ ትንሽ ነው ቀረሽ እንጂ በነፃ ነው አላወቅሽም ብሩ ላይ አልደረሽም ገና ቴክኒካሊ ብራዘር ብዙ አመት ልብ ያለ ይያለሽ ነው እና ግን ልምድ ከሱ ለነገርሽ ይችላል ነው ኢንዱስትሪስ መከላከል ምን ፈልጊ ኮቻስ ጀምሮሽና ማለት ነው ትንሽ ጊዜ በችኮች ከፍለውሽ አይ ታታ ያመጡ ከሪ ቢዚ ቹቶ ነው የሚገርመው አይ ቆይ መጨረሻ ፍትዘበለ ላይ ተያለ ማመደኩ ነው ዘበላ ማ በችኮች ካታለሉ ዋልን ነው ታረሽ አረ ነው ለቱ ነው አቀለሽ አባ ፍሽ ብሎ አቋርጦሽ አላ ከመጨረሻው ሱሉ ነው ለተመክኝ ለሷ ነው ራስዋ ለምን ቪዲዮ አይ እግዚአብሔር ከሷንም ማር ነው እንደው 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 እ
እሺ እዚህ ግንባሽ በጣም ወዛም ነሽ ማለት ግን እዚህ ጋር ብቻ ነው ያችሁት እዚህ ቪዲዮ ነው እሺ ሙሉ ወዝ ነሽ አይደለም እንዴ በጣም ኮ ከፍታ ስላለው ለሞረድ እየተከበረ ታጅ በዳት አገኘሽ ግን አንተ አሁን ነው ያለው ለማን ማለት ኩያ ዳዲ ሰላም ሰላም ኩታዎች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተከስተናል። ዛሬ መጣ ነው በኦሮሚኛ ሌጀንደሪ ዘፋኝ በጌታቸው ኃይለ ማርያም ነው። አዲስ ዘፈን መስሎ ነበር ግን አዲስ አይደለም። አዎ የበፊቱን እንደ አዲስ ሰርቶት ይመስላል። ነገር ነው ይመስላል። ግጣኛ አይደለም እዚህ ግን ነገሩ የድሮን ስለምናውቀው የድሮን ስንሰማው ተመሳስሎብን ነው። የእሱን ኮያ ዳዲ የሚለውን አዲስ ቪዲዮ ክሊፕ እስቲ እናየዋለን። እንደተለመደው ላይክ፣ ኮሜንት፣ ሼር እና ሰብስክራይብ በማድረግ ቤተሰብ መሆናችሁን ቀጥሉ። ወደ ጀባቲ ግዚ አብዝቼም ሸለ በኋላ ሌላ ቪዲዮ ላይ ማሪ ሽኮ የዳዲ ወይራ ነው አይነገ አትቀበጣጥሪ ወይራ ይመስላል ይመስላል ያስርገጥዋ ሰብታይትል አለው እስቲ ይችላል እንዴ ኮሲያም ነው አላ
ፊሊፕስ ነው። አዎ አረጅማ አረጅም አንተ እኛን አሳደገው ታውኑ ዲንዲንዲ ያለ አገሩ ናቸው። ኦኬ ኦልድ እንትን አልጎ ነገር ለዛ ነው ይመስላል አማሪሶ አንተ ተቆሳት አውዲት ወደ አዲስ አበባ ይት ነገር ነው የተሰጠ ነገር የሰጣችሁ አያው ግብዘቻ አ ነው ወደ አዲስ አበባ ነው ወደ ሌላ ቦታ እንደይ ነገር ይመስል ወላጅ ያለ ለጉድፈቻ ተሰጣለ ወላጅ ኩም ሰጠ ማሳደግ ሰጠ አ ስማ እንዴ እና ይሰጣ የላም ድምፅ ነው ፈሰ ነው ላም ድምፅ ነው ግን እኔ ከውጭ ሁላ ነው የመሰለኝ ወጪ ለምሳሌ ያ እንዴት ነበር? እንዴት አያችሁት? እንዴት አገኛችሁት? እኔ ወዲ እኔ ወድጃለሁ በጣም። እሺ ማለት እኔ አለ እንደዚህ አይነት ስቶሪ አሉት ማልወደው ግን ስለሚያስጠላ ሳይሆን በጣም ይነካል። አዎ ራስህን ነው ቁጭ ታረጋው። አሁን እዛ ቦታ ላይ ራስህን እዛ ቦታ ቁጭ ታረጋለህ እና what if እኔ ብሆን ይያልከ ነው መታየውና መሆን አትፈልግም በቃ ይነሳት ላይ ይሄ በቃ ላይ ማለት ጀምርኩ ምናና አስባና ተደይቃ ተሳክለክ ዛ ገብቷል ስትገባና ስታጣት
ደግሞ ሶል ምን ያስይዳል መሰለኝ እዚ ወር ወንደ ለሌላ ሰው አይደል የተሰጠው ሱ መፈለግም አይችልም እዚ ድሚው ላይ ስኪደርስ ድረስ ምናምን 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 ከዛ እናቴን አገኛለሁ ብለ ስትመለስ ለክ በነገራችን ላይ እኔ በጣም በጣም በቃ የልጅነት ብዙ ትዝታን ያለኝ ይህ ሰውዬ እኔ በጣም በጣም ቀደም መግቢያ ላይ ስናያቸው የነበሩ ቪዲዮዎች አሉ አይደል? በቃ እሱን ዘፈን ስቲል ሰዓት ይችላል ይጨፍራል አብሮ ቋንቋው እና ያ ድምፁ አሁንም አለ ሰውዬ መልኩም አለ ሁሉ ነገሩ አለ ድምፁ ድምፁ ጎደስ ይላል ሁሉ ነገሩ አለ ፕሮዳክሽን ዋይዝ በጣም በጣም በቃ ማለት ሳይጨነቁ ብዙ ነገሩ ሳይገቡ ግን ብዙ ነገር ነው የነገሩ እና ራስን እንድታይ በጣም ያደርጋል አሁን ቀደም እንዳልሽው ቋንቋን በሰማው በጣም አይዊሽ ግን አይ ሆፕ ደሞ ይነግሩናል ምን እንደሚል አርቲስት ራሱ ኮየ ዳሪ ምን ማለት እንደሆነ ይነግሩናል በጣም ወድጄዋለሁ በጣም ጠፍቶ ነው የመጣው ሲመጣው ቀደም እንዳልነው ምን አልባ ቀደም አንድ ላይ ይሁን አንድ አይነት ይሁን ከመጀመሪያው ጋር ምናምን አናቀም ሞስት ፕሮባብሊ አንድ አይነት ነው እንግዲህ እሱንም ያው ቀድመን ስለማሰለሳንዘጋጅ ያው የፈርስት ታይም ኢምፕሬሽን ስለሆነ እዚ ሪአክት ምናደርገው እሱን አላየነውም ቼክ እናደርጋለን ከዚህ በኋላ ግን በጣም ቆንጆ ነው በጣም ድምጹ በቃ እኔ እንጃ አይቀየርም እንዲያልኩኝ ነው ሰሰመው የነበረው እኔ በጣም ወድጄዋለሁ ለሱ 10 ነው የምሰጠው ምንም መቀነሳት በጣም ቆንጆ ስራ ነው በቃ ማለት ብዙ ነገር ቡርኬ ብለዋለች ላይክ ምንም ጨመርበትም መቀነስበትም ነገር የለም ፕሮዳክሽን ዋይዝ ምንም ሳይጨነቁ ስቶሪ አላቸው ትልቅ ስቶሪ ስለዚህ ከዛ በኋላ ሰውም በቃ ላይክ ተወስዷል ምንም አዲሽናል ነገር አይጠበቅብህ ከዛ በኋላ በቃ ቦታው ደግሞ ገጠርም ሆኖ በቃ ሎኬሽን ገደልክ ገብቷል ለክ ሎኬሽን አለ ገጠር መሆኑ ከዛ እንደገና ስቶሪ አለ በቃ አለቀ ሳይደብርህ መታየው ከራስ ጋር መተጋገናኘው ምናምን ምናምን ሁሉም ሰው ከራሱ ጋር የሚያገናኘው እና እናት ገብቷል ሶ ክሊፑ ሙዚቃውን አይ ዊሽ ባቀው ግጥሙ ግን በቃ ለክ ስትሰማው በጣም ካልም የሆነ ሙዚቃ በቃ ስሎ ሁለተኛ ኦሮምኛ ሙዚቃችን አሰንሰማ የግጥሙ በጣም አሪፍ ነው ቃል እንትን ያለና በጣም አሪፍ ነው እኔ በጣም ወድጄዋለሁ እኔም እንደ ብሩኬ ምንም የሚቀንስበት ነገር የለም አሰብ ነው ሰጠው እኔም በጣም በጣም ነው የተመቸኝ በቃ የሆነ እንዳልከው ነው የሚገዛ ታሪክ አለ የሚገርም ስቶሪ አለው በቃ ደግሞ ፍሰቱም ስቶሪ አነጋገሩም ገና ከልጅነቱ ምናምን መቶ እናቱን ሲያዝ የእናት ፍቅር ታይበታለ ናፍቆትን ታይበታለ ብዙ ነገር ታይበታለ የገጠሩን ላይፍ ታይበታለ ማጣትን ታገኝበት ታይበታለ ምናምን ብዙ ነገር አለው ዘፈኑ በራሱ ብዙ የሆነ እንደ እንትን ነው ራሱን የቻለ ትልቅ ታሪክ አለውና ሞሽኑ ብቻውን ብዙ የሚያገር ነገር አለ እንደ አዲስ ደግሞ የጌታቸውን በጣም ሌጀንደሪ ዘፋኝ ነው እሱም በሱ ድምጽ ደግሞ ታሪኩን በጣም አሳመረው የበለጠ እኛ ግጥሙን ደግሞ ዲቴል ብናቀው ደስ ይለን ነበር ኮመን ሴክሽን ላይ ያስቀምጡልናል እኔ ምንም ቀንስበት ነገር ሁሉ ነገሩ በጣም የሚያምር ስራ ነው እኔም ማስር ነው መሰለው በጣም የሚያምር ስራ ነው ኤኒዌይስ ኩታዎች እናንተስ እንዴት አገኛችሁት ኮመን ሴክሽን ላይ ያስቀምጡልን በተለይ ሚንጉል በተለይ ትርጉሙን እና እንደተለመደው ላይክ ኮሜንት ሼር እና ሰብስክራይብ በማድረግ ቤተሰብ መሆናችሁን ቀጥሉ በሌላ ቪዲዮ እስክንገናኝ ይመቻችሁ ቻው